እሺ አሁን በዚህኛው ኤክስፐሪመንት የምናየው ወይም ኢንቨስቲጌት የምናደርገው ዳ ኢፌክት ኦፍ ካታሊስት ኦን ዳ ሬት ኦፍ ኬሚካል ሪአክሽን ነው። እንግዲህ አስቀድመን እንደተነጋገርነው የካታሊስት ኢንሰርሽን ወይም ደግሞ አዲሽን ኦፍ ካታሊስት የኬሚካል ሪአክሽኑን አክቲቬሽን ኢነርጂ በመቀነስ ቶሎ ሪአክት እንዲያደርግ ያደርጋል። በመሆኑም አሁን እዚህ ጋር መጀመሪያ የምታዩት ሃይድሮጅን ፐሮክሳይድ ነው። ስለዚህ ሃይድሮጅን ፐሮክሳይዱ ዲኮምፖዝድ ያደርጋል። ዲኮምፖዝ ሲያደርግ ደግሞ ወደ ወተር ኤንድ ሃይድሮጅን ጋዝ ነው ዲኮምፖዝ የሚያደርገው። ነገር ግን ዲኮምፖዝ ለማድረግ ረጅም ሰዓት ይፈጅበታል። ዳት ሚንስ ሬት ኦፍ ኬሚካል ሪአክሽኑ እጅግ በጣም ዝቅተኛ ነው ማለት ነው። በጣም ዘገምተኛ ነው፣ ስሎ ኬሚካል ሪአክሽን። ስለዚህ አሁን ሪአክሽኑ ላይ ምን አድርገን ማፍጠን እንችላለን የሚለውን ነው የምናየው ማለት ነው። እንደምትመለከቱት እንግዲህ ሃይድሮጅን ፐሮክሳይዱ ተጨምሯል። ስለዚህ ዲኮምፖዝን ማድረግ ይጀምራል። ግን ዲኮምፖዝ ሲያደርግ ሃይድሮጅን ጋዙን ክሊርሊ ማየት አንችልም፣ ምክንያቱም ስሎ ሬት ኦፍ ኬሚካል ሪአክሽን ስለሆነ በቀላሉ አናየውም ማለት ነው። ኬሚካል ሪአክሽኑ እንደምትመለከቱት ነው። ስለዚህ አሁን ኬሚካል ሪአክሽኑን አሁን አይታችሁታል፣ ምንም አይነት ጭስ የለውም፣ ግን ዲኮምፖዝ እያደረገ ነው። ነገር ግን ከሪአክሽኑ ጋር ምንም ግንኙነት የሌለውን ካታሊስት በምንጠቀምበት ሰዓት ግን አክቲቬሽን ኢነርጂውን ስለሚያወርደው ቶሎ ዲኮምፖዝ ለመሆን ይጠቅማል ወይም ያረጋል ማለት ነው። እዚህ አሁን ሃይድሮጅን ፐሮክሳይዱን እንጨምረዋለን። አሁን ካታሊስቱ ተጨምሯል። ካታሊስቱ ሲጨመር ይሄው እንደምታዩት መጨስ ጀምሯል። ዳት ሚንስ አሁን ዲኮምፖዚሽን ሪአክሽኑ ከቀደሙ ፈጠነ። ስለፈጠነ በአንድ ጊዜ ብዙ ሃይድሮጅን ወደ ጋዝነት እየተለወጠ ስለሆነ በግልጽ ጭሱን ማየት ወይም መታዘብ ይችላል ማለት ነው። ስለዚህ ብዙ ደግሞ ሲጨመርበት በጣም እስከ መነፈነጣጠር ድረስ ይደርሳል እንደምትመለከቱት። እንግዲህ ለድምጹ ጥራት ይቅርታ ጠይቃለሁ። ስታፍ ውስጥ ያው ዝናብ እየዘነበ ስለሆነ ነው፣ ለእናንተ ለማድረስ ለማፍጠን ስል ነው። ስለዚህ በዚህ መሰረት ነው አሁን ኦብዘርቬሽናችሁን ስትጽፉ አንደኛው ከካታሊስቱ በፊትና ከካታሊስቱ በኋላ ምን ኦብዘርቭ እንዳረጋችሁ መጻፍ አለባችሁ። ይሄ አንደኛው ነው። ሁለተኛ ደግሞ ኦብዘርቬሽን ላይ ስትጽፉ የምትጽፉት የወጣው ጭስ ምን አይነት እንደሆነ፣ ከዛ ካታሊስቱ ደግሞ ምን እንደሆነ፣ ካታሊስቱ አብሮ ሪአክት አድርጎ ሙሉ ለሙሉ ተቀየረ ወይስ እንዴት ሆነ የሚለውን ሪአክሽኑ ተከታትላችሁ መጨረስ አለባችሁ። ፋይናሊ ኮንክሉዥን ስትጽፉ ደግሞ ኮንክሉድ የምታደርጉት ዘ ሬት ኦፍ ኬሚካል ሪአክሽን ፋስተር መሆን ይችላል ባይ አዲሽን ኦፍ ካታሊስት። ሶ ዘ አዲሽን ኦፍ ካታሊስት ካን አፌክት ዘ ሬት ኦፍ ኬሚካል ሪአክሽን ባይ ሎወሪንግ ኦፍ አክቲቬሽን ኢነርጂ ብላችሁ ኮንክሉዥን መስጠት ትችላላችሁ። መልካም ጊዜ። ቻው።